የወተት ላሞች ስለሚያጠቃው የበሽታ አይነት በተመለከተ በተከታታይ ወደምናወራበት ክፍል እንኳን በሰላም መጡ። አዘጋጁ ዩኒቨርሲቲ ኦፍ ኤድንበርግ ነው። ይህ ቪዲዮ በበረት ውስጥ ስለሚኖረው ንጽህና ያሳያል። ላሞቹ ስለ ጽዳታቸው የሚገባንን ነጥብ ይነግሩናል። ማስታይቲስ በወተት አምራች ላም ጡት ውስጥ በሚገኝ ወተት አምራች እጢ ላይ የሚከሰት ኢንፌክሽን ነው። የጡትን ውጫዊ ክፍል የወረረው ባክቴሪያ መዳረሻው የጡት ቱቦዎችና ውስጣዊ የጡት ክፍል ማጥቃት ሲሆን ከዚህ ጋር ተያይዞ ለኢንፌክሽን መከሰት ምክንያት ይሆናል። ማስታይቲስ ባክቴሪያው ወተት አመንጪ የጡት ክፍልን ለመውረር የሚያደርገው ጥቃትና ላሟም የባክቴሪያውን ጥቃት ለመመከት በመታደርገው ጥረት መካከል ያለ ትግል ነው። የበረት ጽዳት እንዴት? ላሞች ስለ ሁኔታቸው ይንገሩን። እንደ ላሞቹ ብዛትና እንደ በረቱ ስፋት የመጠለያ አያያዛችን ስርዓትም ይህን ተከትሎ የተለያየ ዝግጅት ወይንም ገጽታ ሊኖረው ይችላል። ንጹህ ላሞች የተዘረጋው ስርዓት እየሰራ ስለመሆኑ ይመሰክራሉ። የቆሸሹ ላሞች ደግሞ ትኩረት እንደሚያስፈልጋቸው ነጋሪ ናቸው። የጽዳት ደረጃ ነጥብ። ቀጥሎ የተዘረዘሩት ነጥቦች የላሞቹ ጽዳት ሁኔታ ችግር እንዳለበትና እንደሌለበት ይነግሩናል። ያንዳንዱ ላም የሰውነት ክፍሉ 3 ክፍል ተከፍሎ ደረጃ ተሰጥቶታል። ከወገብ እስከ ጭራ ያለው የሰውነት ክፍል፣ የኋላ እግር የታችኛው ክፍል፣ ጡትና አካባቢው። ንጹህ ላሞች ሆነው የአዛባ ፍንጣቂ ያለባቸው 0 ተሰጥቷቸዋል። 10 ሴንቲሜትር በ15 ሴንቲሜትር ሆኖ ከአንዱ መዳፍ ልኬት መጠን በላይ ያለው ቆሻሻ ከታየ 1 ነጥብ መስጠት። የአንድ ክንድ ያህል እርዝማኔ ወይንም 40 ሳንቲም ስፋት ያለው ቆሻሻ በላሟ አካል ላይ ከታየ 2 ነጥብ። ማንኛውም በበረት ውስጥ ላለ የጽዳት ችግር 2 ነጥብ ከተሰጠ በበረት ውስጥ ጉልህ የጽዳት ችግር ስለመኖሩ ጠቋሚ ነው። የጽዳት ችግሩ የታየው የላሟ የታችኛው የእግር ክፍል ላይ ከሆነ የጽዳት ችግሩ የተከሰተው በመተላለፊያ መንገድ ላይ ወይንም በፍሳሽ ማስወገጃ ላይ ላሞች ሲራመዱ የሚፈጠር የጽዳት ጉድለት ነው። ቆሻሻው የታየው በጡት አካባቢና በላሟ በታችኛው የሰውነት አካባቢ ከሆነ የጽዳት ችግሩ የተከሰተው ላሞቹ ከሚተኙበት አካባቢ ጋር የተያያዘ ነው። ቆሻሻው የታየው በጭራና ላሟ ጭራዋን በመታወራጭበት ጊዜ በሚፈጠር እንቅስቃሴ ከሆነ ችግሩ የተቅማጥ ወይንም ከመኖ ጋር በተያያዘ ችግር ሊኖር ይችላል። ቆሻሻው ሁሉንም የሰውነት አካል ያዳረሰ ከሆነ ችግሩ የላሞች ጥግግት መጨናነቅ ወይንም ከአዛባ አወጋገድ ጋር የተያያዘ ይሆናል።